ሞግተው ገና ሲጀምር መጽሐፉን በመጀመሪያው ቃል ነበረ ቃልም በእግዚአብሔር ዘንድ ነበረ ብሎ ቃልም እግዚአብሔር ነበረ ይላል። በዛ ቦታ ላይ ቃልም እግዚአብሔር ነበረ የሚለውን ለማሳየት በኋላ ላይ ስለምናነሳው ቁጥር 14 ላይ ቃል ስጋ ሆነ ሲል ከሚያነሳው ግስ የተለየ ግስ ነው የሚያነሳው። ዮሐንስ 1:14 ቃል ስጋ ሆነ ሲል ኤጌኔቶ ነው ጥቅም ላይ የሚያውሉ የሚጠቀመው። ኤጌኔቶ ቢካም ነው ወይም መሆን ሆነ የሚለውን ነው የሚያሳየው። የምዕራፍ 1 ቁጥር 1 ላይ ግን እግዚአብሔር ቢካም አይደለም የሚለው፣ እግዚአብሔር ሆነ አይደለም የሚለው፣ እግዚአብሔር ነው ነው ሄን ነው ኤን አርኬ ሃ ሎጎስ ካይ ብሎ ቀጥሎ ሄን አርኬ ሃይ ኢን ዘ ቢጊኒንግ ወዝ ዘ ወርድ ይልና ወይም በመጀመሪያው ቃል ነበረ ካለ በኋላ ቃልም ከእግዚአብሔር ጋር ነበረ ማለት ካይ ሃ ሎጎስ ፕሮስቶንቴውን ከእግዚአብሔር ጋር ነበረ ብሎ ቀጥሎ ግን የሚለው ካይ ቴዎስ ኤን ሃ ሎጎስ ይላል። እግዚአብሔር ማንም በአቀማመጡ እግዚአብሔር የሚለውን ቃል ያስቀድማል አክቹዋሊ እዛ ላይ ግን የእንትኑ ያረፍተ ነገሩ ሳብጀክት እንዲሆን ሃ ያለው ወይም ዘ የሚለው ወይም ይሄ ዴፊኒት አርቲክል እሱ ያለው ቃል የሚለው ላይ ስለሆነ እንደ ሳብጀክት እሱ እንወስዳለን። ኖሚኔቲቭ ፕሪዲኬት የሚባለው አይነት ነው። አንዳንድ ይሄን የሚረዱ ሊኖሩ ስለሚችሉ ያሱታል። ኖሚኔቲቭ ፕሪዲኬት የሚባለው አንድን ሰው ለምሳሌ አንድን ሰው እንውሰድ ዝም ብለን ተሾመን መውሰድ ይችላል። ሌላ ሰውም እንዳልስም እንዳልጠቀም ተሾመ መምህር ነው ስንል መምህርና ተሾመ ሁለቱም እኩል በሆነ ደረጃ በኖሚኔቲቭ ደረጃ ነው ያሉት። ኖሚኔቲቭ ኬዛቸው ኖሚኔቲቭ ነው። ተሾመ የሚለው የተጸውኦ ስምና መምህር የሚለው የግብር ስም ሁለቱ ስሞች የተቀመጡበት ደረጃ የኖሚኔቲቭ ነው ወይም የባለቤትነት ጋር እኩል ያሉ ናቸው። በሱ መልክ ነው የተጣመረው። እግዚአብሔርና ቃል የሚለው በዚህ ጋር ቃል እግዚአብሔር ነበረ በሚለው ላይ መሃል ላይ ያለው ግስ ግን ኤን ነው። እሱም ወዝ ነው ነው እግዚአብሔር ነበረ። እግዚአብሔር አይደለም የሆነው በሆነ ጊዜ ያገኘው አይደለም። ይሄ የክርስቶስ ኢየሱስ ቅድመ ትስጉት ማንነቱም ወይም ፕሪኢንካርኔት በነበረው ስታተሱም ጭምር አምላክ ነበረ። ይሄ ማለት በዘላለም ውስጥ አምላክ ነበረ እያለን ነው ያለው። ስለዚህ ቃል አምላክ ነበረ ለዮሐንስ የቃል ዘላለማዊ ማንነቱን ነው የሚያወራን ማለት ነው እንጂ he did not become become አይደለም የሆነው። በኋላ ላይ ሰው ለመሆኑ የተጠቀመበት ግስ become ነው ሆነ ነው የሚጠቀመው። ነገር ግን ለአምላክነቱ ወዝ መጽሐፍ ቅዱስ የእግዚአብሔርን መኖር ምክንያት አድርጎ መነሻ አድርጎ ነው የሚናገረው ብለናል። ለምንድን ያልን ነው መጽሐፍ ቅዱስ ኤክስፕላኔሽን ውስጥ ገብቶ ስለ እግዚአብሔር እንዲ ነው እንዲ ነው ብሎ አይደለም ዘፍጥረት አንድ ላይ የሚጀምረው። እግዚአብሔር አለ ለምን አለ? እሱ የሁሉ ሰበብ ነው ማለት ለሁሉ ሰበብ ቢኖርም እሱ ግን የሁሉ ሰበብ ሆኖ እሱ ግን ሰበብ አልባ ነው። ስለዚህ እሱ ሰበብ አልባ ሰበብ ነው። ለሱ ለመኖሩ ለመገኘቱ ለህላዌው ይሄ ያለ ምክንያት አይባልለትም። እግዚአብሔር እሱ አለ እግዚአብሔር ነው ወይም ጋዲዝ ስሙ ራሱ ይሄ የቃል ኪዳን ስም የምንለው የእግዚአብሔር ስም ራሱ ከዚህ ጋር በጣም የተቆራኘ ነው። ያህዌን ማለት ነው። እንግዲህ የዘፍጥረት ማን ነው የዘጻት ምዕራፍ 3 ላይ አይደለም ለሙሴ የነገረው ምን ላለው ለአባቱ የአባቶቻችን አምላክ ላከኝ ወደናንተ ባልኩ ጊዜ ስሙ ማን ይባላል ብለው ቢጠይቁኝ ምን ላለው የሚል ጥያቄ ሲያቀርብ የሰጠው ስም ነው። ይሄ ስም አንደኛ ሄዶ የሚነግረው እንዲህ ብለህ ነገር የሚል ነገር ይናገራል። እኔ ነኝ አይነት ምንድነው እሼር እህየህ ይላል። እኔ ነኝ ወይም ደግሞ እኔ ለሆንም የምችለው እኔኑ ነው ማለት ነው። በመጽሐፍ ቅዱሳችን ውስጥ በራሱ እኔ ነኝ ባይ ቀዋሚ እኔ ማለት የሚችለው እግዚአብሔር ብቻ ነው። ማንም የእግዚአብሔር ሰው ማንም እግዚአብሔር የላከው አገልጋይ ነቢይ ይሁን ካህን ንጉሥ ይሁን በየትኛውም አይነት ቅባት በእግዚአብሔር የአድህኖት ታሪክ ውስጥ ያገለገለ እኔ ነኝ ሊል አይችልም። እኔ ነኝ ባይ እግዚአብሔር ብቻ ነው። ስለዚህ ያ የእግዚአብሔርም እኔ ነኝ የሚለውን ስም ለመግለጥ አንዳንዶች ተርጉመውታል። ለመተርጎም ወከው ያለና የነበረ በአማርኛችን በእንግሊዝኛ ቋንቋ አያም የሚል ቃል ወስደው ተጠቅመዋል። ምክንያቱም የበለጠ ቅርቡ እሱ ስለሆነ አንዳንዴ እንደውም ኤቲሞሎጂካሊ ቃሉ ወዴት ነው የሚቀርበው ሁሉ ከምን ቃል ጋር ይሄዳል ይሄ ስሙ የእግዚአብሔር የቃል ኪዳን ስም ከምን ጋር ነው የሚቀርበው ብለው ያጠኑ ሁሉ አሉ። ምናል በብራይስት ውስጥ ሃያህ የሚል ቃል አለ የመሆን ግስ ማለት ነው። ከሱ ጋር ቅርበት አለው በቀጥታ ከሱ ሊመነጨው ለማለት አይደለም። የበለጠ ምናገኘው ቅርቡ ቃል ሃያህ ነው። መሆን ማለት ቱ ቢ ማለት ነው መሆን በቃ ይሄ። ስለዚህ እግዚአብሔር ብቻ ነው ያለ እግዚአብሔር ብቻ ነው የነበረ
እግዚአብሔር ብቻ ነው በራሱ ህሉ ሆኖ የሚኖር። አሁን እዛ ቦታ ላይ እንግዲህ ምን ሆነ? እሱ ቃል እግዚአብሔር ነበረ። እና ደግሞ ኢምፐርፌክቲቭ የሚባለውን አስፔክት ነው ያለው ቃሉ እዛ የማነው ግሱ የሆነ ይሄ ኢምፐርፌክቲቭ ሲሆን በሃቲት ውስጥ እንግዲህ እናንተም እንደምትጋሩኝ ሐሳቡን ታቃለህ በሃቲት ውስጥ ኢምፐርፌክቲቭ ካገኘን ግሱ ትኩረት የሚያደርገው ዱሬሽኑ ላይ ነው ይላል። ማለት ኮንቲኒዋል ማለት ነው፣ በቃ ቀጣይ ማለት ነው። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ዳቦውንና አሳውን ባረከ፣ ቆርሶ ሰጣቸው ለደቀ መዛሙርቱ አይደለም? ያን ሁለት አሳና አምስት እንጀራ ወይም ዳቦ ቆርሰው ወስደው አከፋፈሉትና ብዙ ጊዜ እናስበው ሲያበረክተው የዳቦና የአሳ ክምር እዚህና እዚህ ሆኖ የዛቁ ነው ወሰዱት የሚል ይመጣብናል አይደል? በሐሳብ እንዴት ነው ሆነው ስልክ ሲያበረክተው የሚል ግን ግሱ ላይ ብናተኩር ኢምፐርፌክቲቭ ነው። ኢምፐርፌክቲቭ ከሆነ የሚያሳይ ዱሬሽን ነው የሚያሳየን ማለት ነው። ምንድነው የሚሆነው ማለት ነው? ኢየሱስ ባርኮ ሲሰጣቸው ደቀ መዛሙርቱ ይመጣሉ፣ ከእጁ ወስዳሉ። ሲያደርሱ ከእጁ ላይ ነው የሚበዛው ማለት ነው። አንዱ ለአንዱ እያቀበለ ሲሆን እጁ ላይ ነው እየበረከተ የሚቀጥለው የሚለውን ያሳያል። እንደው ትንሽ ለምን ማለት እንደሆነ ኢምፐርፌክቲቭ ለማሳየት ነው። ግሱ ኤሪስት የምንለው ከሆነ ምንም ኮሜንት አይሰጥበትም ማለት ነው። ፐርፌክቲቭ ከሆነ ግን ከግሱ ይልቅ ግሱን ተከትሎ የመጣ ውጤት ላይ ያተኩር ማለት ነው። ይሄ በዛኛው ቋንቋ ቢከብድም በእንግሊዝኛው የሚረዱን ስላሉ ማሳየት ይቻላል። መስኮቱ ለምሳሌ the window has been broken ብል ወይም ከሱ ይልቅ ፓሲቭ ከማድረገው ከበደ has broken the window ብልና ከበደ broke the window ብል በሁለቱ ግሶች መካከል በሲምፕል ፓስቱ እና በፐርፌክቱ መሃል ትንሽ ልዩነት አለ። ፐርፌክቱ የሚያሳየው ውጤቱ ላይ ነው ማለት በሩ መስኮቱ ስለተሰበረ ይሆን ወይ ይበርዳል ሊል ነው ወይ ክፍቱ ሊያደር ነው ሊል ነው፣ ድርጊቱ ላይ ያተኩርም ማለት ነው። እና እነዚህን ሁሉ ማሳየት የፈለግኩት ያንኑ እንድንረዳ ነው። ይሄ ኢምፐርፌክት በሆነ ግስ ሲጠቀም ነበረ ይላል ማለት ነው። ስለዚህ እሱ ቃል አምላክ ነበረ፣ እግዚአብሔር ነበረ አልሆነም። እሱን እችን አጽንኦት ለመስጠት ነው። የሆነ ቦታ አምላክነትን በሆነ ሜሪት ያገኘው አይደለም፣ እሱ አምላክ የሆነ ነው። ምን ማለት ነው እንግዲህ? ይሄንን በታሪካዊ ነገር የክርስትና አስተምህሮ ሲታመን በርቱዑ መንገድ የኖረው ይሄ ማለት እንግዲያው ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ አምላክ እስኪሉ አደረሳቸው ማለት ነው። ለምሳሌ በኒቅያ ሃይማኖት ጉባኤ መግለጫ ላይ ይህን ቃል ይጠቀማሉ። ማለት እሱ ከአምላክ የሚያንስ አምላክነት በችሮታ ያገኘው ወይም አምላክነቱ በተወሰነ ጊዜ ክፍተት ውስጥ የተሰጠው ሽልማት ሳይሆን ከእውነተኛ አምላክ የተገኘ አምላክ ነው። ይሄ መገኘት የሚለው በእርግጥ ቃሉ ሲነሳ የሚመስለው ጅማሬ ቀዳሚ ተከታይ ያለ ይመስላል። በሰው ቋንቋ ነው ማለት ልጅ እንደመሆኑ የአብ ልጅ ነው ተብሎ የመጠራቱን ሐሳብ ሊያትቱ ሲፈልጉ የሚጠቀሙበት ሐሳብ ነው። ይህንን የሚገልጠው እውነተኛ አምላክ ጋር የተካከለ ነው ለማለት ነው። ከእውነተኛ አምላክ ከሆነው ከእግዚአብሔር አብ ጋር የተካከለ ነው። ይሄ ደግሞ በሌሎቹ የአዲስ ኪዳን መጽሐፍቶች በግልጽ የምናየው ነው። ከእግዚአብሔር ጋር መተካከልን ለምሳሌ ፊልጵስዩስ ምዕራፍ 2 መቀማት እንደሚገባ ነገር አልቆጠረውም ይላል። ማለት በሰው ሆኖ በመምጣቱ በትስጉቱ በምድር በነበረው አገልግሎቱ ጊዜ የሆነውን ሁኔታ ለመግለጥ ይሄን ሲጠቀም ግን ከእግዚአብሔር ጋር የተካከለ ነው። በእግዚአብሔር ምሳሌ ከዘላለም ነው ወይም ደግሞ የእግዚአብሔር የክብሩ መንጸባረቅ ምሳሌ ሆኖ የተገለጠ ነው። የባህሪው ምሳሌ ነው። የእውነተኛ ባህሪው ምሳሌ የክብሩ መንጸባረቅ ሙላት መገለጥ የሆነው እሱ ነው። ማለት አብን ሊተርክ የሚችል በመምጣቱ አብ ታየ የሚባልበት ማለት ነው። አብን አሳየን ሲባል እኔን ያየ አብን አይቷል እስኪያስብል ድረስ አባቱን መግለጥ መተረክ እንደቻለ የተነገረለት እሱ ብቻ ነው። ስለዚህ ቃል እግዚአብሔር ነበረ የሚለው ላይ ምንም ሄዚቴሽን የለውም ማለት ጥርጣሬ ቅንጣታል የለውም ዮሐንስ። ስለዚህ ቃል እግዚአብሔር ነበረ፣ ይህ በመጀመሪያ ከእግዚአብሔር ጋር ነበረ። ይሄ አምላክ የሆነው ቃል በመጀመሪያ ደግሞ ከእግዚአብሔር ጋር ነበረ ብሎ እንደገና ሪስቴት ያደርገዋል። ቁጥር አንድ የመጀመሪያዋ አረፍተ ነገር ላይ ያላትን እንደገና ደግሞ አጽንኦት ይሰጣል የበለጠ። ስለዚህ በእውነት በዮሐንስ ወንጌል ውስጥ ዮሐንስ እንደሚለው ራሱ በወንጌላት ውስጥ የኢየሱስ ክርስቶስን እውነተኛ አምላክነት ያሳያል ወይ ካልን፣ አዎ። አሁን እርግጠኛ በቀዳሚዎቹ ትምህርት ወንድማችን ማሙሻ ያው ሲያስተምር በመጽሐፍ ቅዱስ ጥናት ውስጥ እንዳሳያችሁ ሰባት ኢየሱስ ምልክቶች መርጦ
ኢየሱስ ያረጋቸውን ዮሐንስ እንዲሁም ደግሞ ሰባት ኢየሱስ ስለራሱ የሚናገራቸውን መርጦ ነው ኢየሱስ ማን እንደሆነ የሚናገረው። ብዙ ተአምራት ብዙ ምልክቶች ኢየሱስ አርጓል፣ ግን ሰባት ይመርጣል። እንዲሁም ኢየሱስ ስለራሱ ብዙ ያስተማራቸዋል፣ ግን እኔ ነኝ እያለ ደግሞ የተናገራቸው ሰባት ሌሎች ነገሮች አሉ። እነዚህ ላይ ተመስርቶ ኢየሱስ እሱ ይመጣ ዘንድ የተጠበቀው መሲህ የእግዚአብሔር ልጅ መሆኑን ያሳያል። በዚህ ውስጥ በዮሐንስ ወንጌል ውስጥ የምናገኘው አንድ ሌላ አስደናቂ ብቸኛ ክፍልም አለ። የቶማስ ምስክርነት ማለት ነው። የቶማስ ምስክርነት ከክርስቶስ ትንሣኤ በኋላ የክርስቶስን መነሳት ከሙታን መነሳት ካላየ ኋላ ምንም ብሎ ነበረ። ያው ቶማስ አንዳንድ ጊዜ የጠያቂ አእምሮ ያለው ደቀ መዝሙር ስለሆነ እንትን አይደለም፣ በውስጡ ይዞ የሚያስቀምጥም አይደለም፣ ከጥርጣሬ አይደለም ነገሩ የሚነሳው፣ ግን ተጨባጭ የሆነ ነገር ማየት ይፈልጋል። ያንንም ሀሳብ ይናገራል። በግልጽ ነው የሚያወራው እና ጌታ ሲገለጥላቸው በቀጥታ ያለው ና ያመንክ እንጂ ያላመንክ አትሁን አለው ይላል። ዳሰሰ። ቀጥሎ የምናየው አምላኬም ጌታዬም የሚል ነው። በቀጥ ኢየሱስን ቶማስ ሊያውም ከትንሣኤ በኋላ አምላኬም ጌታዬም ሲነካው እያየ አምላኬም ጌታዬም አለ። ይሄ ምስክርነት ጭምር በዮሐንስ ወንጌል ውስጥ በሚገባ ተካቷል።